የቆዳ ችግር ሲኖርብን ሰውነታችን እንደተጎዳ እየነገረን ነው ወይ? ሰላም እባላለሁ፣ የቆዳ ባለሙያ ነኝ። እኛ ሴቶች የወር መጨረሻ ላይ ወይም ሙን ታይም ላይ ስንሆን ቆዳችን ላይ ብጉር የሚወጣብን ከሆነ፣ ሴትም ወንድም ላይ ደግሞ ይህ ማፍረጥ የማንችለው ብጉር የሚወጣብን ከሆነ፣ ብጉር ወጥቶ ቶሎ ማይጠፋ ከሆነ፣ በምን እንደወጣብን ሳናውቀው ጉንጫችን ላይ ማዲያት የሚወጣብን ከሆነ፣ ድርቅ የሚል ከሆነ ሜካፕ ስንቀባ ምንም ነገር ብናደርግበት ድርቅ የሚልብን ከሆነ፣ ከቫዝሊን ውጭ ምንም ነገር ስንቀባ ቆዳችን ድርቅ የሚል ከሆነ ሰውነታችን ከውስጥ እንደተጎዳ እያሳየን ነው ማለት ነው። ያ ደግሞ ሰውነታችን ከውስጥ ሲቆሽሽ ወይም ደግሞ ዲታክስ መደረግ ሲኖርበት፣ መጸዳት ሲኖርበት የሚያሳየን ነው። ማድረግ ከምንችላቸው የመጀመሪያው ሰውነታችን ዲታክስ የሚያደርጉ ወይም ሰውነታችንን ከውስጥ የሚያጸዱልን መጠጣት የምንችላቸውን ጁሶች መጠጣት ነው። መድኃኒት የምትወስዱ ከሆነ እርግዝና ላይ ካላችሁና የተለያየ ህመም ካለባችሁ ይህን ጁስ ከመጠጣታችሁ በፊት ዶክተራችሁን ብታማክሩ እመክራለሁ። ምናልባት ከምትወስዱት መድኃኒት ጋር የሚጋጭ ነገር እንዳይሆን ማለት ነው። ይህን ጁስ እኔ በሳምንት አንዴ ብቻ ነው የምወስደው። ምናልባት በጣም የምንወስደው ከሆነ ዲሃይድሬት ወይም ደግሞ ከሰውነታችን ውስጥ ያለውን ውሃ ሊያስወጣብን ስለሚችል በሳምንት አንዴ ብቻ ብንወስደው እኔ እመክራለሁ። እኔም ራሱ እንደዛ ነው የምወስደው።